አንድ የሹምለስ አዲስ አበባ ቪዲዮ ልጋብዛችሁ እስቲ። ምን ቢያስደስትህ ነው ግን እንደዚህ የምትጨፍረው? እስቲ ተው እንለፈውና የጌታቸው ረዳ ቪዲዮ ልጋብዛችሁ እስቲ። አቀባበል አቀባበሉ አይታችኋል? እኔ ምን ሽምለስ አዲስ እንደዚህ ተቀብለህ ታውቃለህ ግን አን እዚህ የሚያስደስተ ምንድነው እንደዚህ የሚጨፍረው? አቤት አጨፋፈሩ ይገርማል በጣም። ልክ በቃ የሆነ ምንድነው የሚያስደስተ በዚህ ሰዓት? አሁን በዚህ ሰዓት የሚያስደስት ነገር አለ እንዴ? ኑሮ ውድነት ነው ወይ ምን እንደሚያስደስተ ራሱ በጣም ገርሞናል። አይ ብቻ እቺ ቪዲዮ ሼር ሰብስክራይብ በማድረግ ተባብሩን። እንደዛ አይነት ቪዲዮ ዲት ያደረገን ሌላ ጊዜ እንመጣለን። ቻው።